ለ5 ደቂቃ ብቻ ቲክታክ ወይ ኢንስታግራም አይቼ እተኛለሁ ብላችሁ ነገር ግን ከ2 ሰዓት በኋላ ራሳችሁን እዛው ስልካችሁ ላይ ስክሮል እያደረጋችሁ አግኝታችሁ ታውቃላችሁ? ይህ ልማድ ደም ስክሮሊንግ ይባላል። ትርጉሙም ያለምንም ግልጽ ዓላማ አጫጭር ቪዲዮዎችን እያየን አንጎላችንን በከንቱ መረጃ ማጨናነቅ ማለት ነው። በዛሬው ቪዲዮ በዚህ ጎጂ ልምድ እንዴት ተጠልፈን እንደምንገባና እንዴትስ ራሳችንን ማውጣት እንደምንችል በዝርዝር እናያለን። ስልካችንን በምንጎረጉሩበት ጊዜ በአይምሯችን ውስጥ ምን የተካሄደ ነው? እዚህ ጋር ዋናው ተዋናይ ዶፓሚን የተባለው ኬሚካል ነው። ብዙ ሰዎች ዶፓሚን የደስታ ኬሚካል ይመስላቸዋል። ነገር ግን ዶፓሚን የደስታ ሳይሆን የጉጉትና የመፈለግ ኬሚካል ነው። አንድ አዲስ ነገር ለማግኘት ስንጓጓ አይምሯችን ዶፓሚንን ያመነጫል። በማህበራዊ ሚዲያዎች ስክሮል ባደረገን ቁጥር አይምሯችን በሚቀጥለው ሰከንድ ምን አይነት ቪዲዮ እንደሚያገኝ አያውቅም። ይህ እርግጠኛ ያለመሆን ስሜት አይምሯችንን በከፍተኛ ሁኔታ ያነቃቀዋል። ልክ ቁማርተኞች የካሲኖ ማሽንን በሚጫኑበት ጊዜ የሚሰማቸውን አይነት ጉጉት በየሰከንዱ በስልካችን እናገኛለን። አይምሯችን ቀጣዩ ቪዲዮ ይበልጥ አስቂኝ ሊሆን ይችላል፣ እስኪ አንድ ስክሮል አድርግ እያለ ዶፓሚንን በመልቀቅ ይገፋፋናል። ይህ የዶፓሚን መለቀቅ በአጋጣሚ መጣ አይደለም። ከጀርባው የዓለማችን ትላልቅ የቴክኖሎጂ ኩባንያዎችና የስነ ልቦና ባለሙያዎች በጋራ የገነቡት ወጥመድ አለ። እነዚህ ኩባንያዎች እንዴት ሰዎችን የኛ አፕሊኬሽን ላይ ብዙ ሰዓት እንዲቆዩ እናድርግ ብለው ቀን ከሌሊት ይሰራሉ። ምክንያቱም እነሱ ገቢ የሚያገኙት ብዙ ተጠቃሚዎችን በመፍጠርና ከማስታወቂያ ገንዘብ በመሰብሰብ ነው። በማህበራዊ ሚዲያዎች ላይ ምንም አይነት መቆሚያ የለም። መረጃው ልክ እንደ ውሃ ይፈሳል። አይምሯችን የማቆሚያ ምልክት ስላጣ በንቃተ ህሊና ማሰብ አቁሞ በደመነፍስ ስክሮል ማድረጉን ይቀጥላል። ዛሬ ጠዋት ቲክታክ ላይ ምን ቪዲዮ አያችሁ ብዬ ብጠይቃችሁ አንዱንም ማስታወስ ሊከብዳችሁ ይችላል። ይህ የሚያሳየን በደመነፍስ ዝም ብለን ስክሮል እያደረግን እንዳለን ነው። ቪዲዮዎቹ በየተወሰነ ሰከንድ የተቀያየሩ ስለሆነ አይምሯችን የሚያየውን መረጃ ፕሮሰስ ለማድረግ በቂ ጊዜ አያገኝም። ታዲያ ያለ ዓላማ ስልክን መጎርጎር ምን ችግር አለው? ሳይንስ እንደሚያሳየው ይህ ልምድ በአይምሯችን ላይ 3 ዋና ዋና ጉዳቶች ያመጣል። አንደኛ፣ የትኩረት አቅም ማነስ። በየ15 ሰከንዱ አጫጭር ቪዲዮዎችን ማየት አይምሯችን በአንድ ነገር ላይ ረዘም ላለ ጊዜ የማተኮር ብቃቱን እንዲያጣ ያደርገዋል። በዚህም ምክንያት ትኩረት የሚፈልግ ስራ ለመስራትና የሆነ ነገር ላይ ትኩረት አድርገን ለመቆየት ከባድ ይሆንብናል። ሁለተኛ፣ የአይምሮ ዝለት። አይምሯችን በአጭር ጊዜ ውስጥ እጅግ በጣም ብዙ አላስፈላጊ መረጃዎችን በአንዴ ስለሚያስተናግድ ይዝላል። ይህም የማስታወስ ችሎታችንን ይቀንሰዋል። ሶስተኛ፣ ጭንቀትና ድብርት። በማህበራዊ ሚዲያዎች ላይ የሌሎችን ሰዎች ፍጹም የሚመስል ህይወት ማየት በራሳችን ህይወት ደስተኛ እንዳንሆን ሊያደርገን ይችላል። በተጨማሪም አስከፊ ዜናዎችን በተደጋጋሚ ማየት እንድንጨነቅ ያደርጋል። ይህንን ልምድ ለወራትና ለዓመታት እያደረግን ስንሄድ እነዚህ ጉዳቶችም ስር እየሰደዱ ይሄዳሉ። በተለይ ደግሞ ጉዳቱ ህፃናት ላይ ስለሚበረታ ወላጆች ጥንቃቄ ማድረግ አለባቸው። ታዲያ ከዚህ ወጥመድ እንዴት እንውጣ? አይምሯችንን መልሰን የምናስተካክልባቸው 3 ቀላል ሳይንሳዊ መንገዶች እኒህ። አንደኛ፣ የጊዜ ገደብ መፍጠር። ስልካችን ላይ ማህበራዊ ሚዲያዎችን በቀን ከ30 ደቂቃ በላይ መጠቀም እንዳንችል የሰዓት ገደብ ማድረግ። ይህ ሳናስተውለው ብዙ ሰዓት ስክሮል እንዳናደርግ ይረዳናል። ይህንን ለማድረግ አንድሮይድ ተጠቃሚ ከሆናችሁ ዲጂታል ዌልቢንግ ውስጥ፣ iOS ተጠቃሚ ከሆናችሁ ደግሞ ስክሪን ታይም ውስጥ ባሉ አማራጮች ገብታችሁ በቀላሉ ማስተካከል ትችላላችሁ። ሁለተኛ፣ አፕሊኬሽኖችን መደበቅ ወይም ራቅ ማድረግ። የማህበራዊ ሚዲያ አፕሊኬሽኖችን ከስልካችን የመነሻ ገጽ ወይም ሆም ስክሪን ላይ በማንሳት ወደ ውስጥ መደበቅ። ስልካችንን በከፈትን ቁጥር አይናችን ላይ ካልገቡ የመክፈት እድላችን ዝቅተኛ ይሆናል። ሶስተኛ፣ ዶፓሚንን መቆጣጠር። ጠዋት እንደተነሳን ለመጀመሪያው ለ1 ሰዓትና ከመተኛታችን በፊት ለ1 ሰዓት ስልካችንን አለመጠቀም። ስክሮል በማድረግ ፋንታ ሌሎች እንደ መጽሐፍ ማንበብና የአካል እንቅስቃሴ ማድረግ ያሉ ልምዶችን ማዳበር። በአጠቃላይ ስማርት ስልኮች የእኛን ህይወት ለማቅለል የተሰሩ መሳሪያዎች እንጂ እኛን የእነሱ እስረኛ ለማድረግ የተፈጠሩ አይደሉም። ስለዚህ ከዚህ በኋላ ስልካችሁን ያለ ዓላማ ስክሮል ስታደርጉ ለጥቂት ሰከንድ ቆም በሉና ራሳችሁን እንደዚህ ብላችሁ ጠይቁ። ስልኩን የተቆጣጠርኩት ያለሁት እኔ ነኝ ወይስ ስልኩ ነው እኔን የተቆጣጠረኝ ያለው? የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት ላይክ እና ሰብስክራይብ ማድረግ እንዳትረሱ። ይጠቅማል ብላችሁ ካሰባችሁ ለወዳጆቻችሁ ሼር አድርጉላቸው። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።